እሺ ከቀደመ ስለ ፍጻሜው ዘመን የሚጠቅሱ ጥቅሶች አሉ። ፍጻሜ ዘመን ዓለም እንደምትጠፋ ዘመን ፍጻሜ እንዳለው ምድር መጨረሻ እንዳላት ክርስቶስ ከመምጣት በፊት ብዙ ነገሮች እንደሚካተቱ የሚያሳዩ ብዙ የሚናገሩ ጥቅሶች አሉ። መዝሙር 40 መዝሙር 11 መዝሙር 11 ቁጥር 1 እስከ 8 መዝሙር 11 ከቁጥር 1 እስከ 8 ሌላው እንደዚሁ በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 24 ላይ ቤተክርስቲያናችን ትልቅ አስተምሮ ታስተምራለች። ምዕራፍ 24 መቼ ነው በደንብ ትርጓሜ የሚሰጥበት በቤተክርስቲያናችን? ስለ ፍጻሜው ዘመን ቤተክርስቲያናችን ስለ ፍጻሜው ዘመን በደንብ አድርጋ የምታስተምርበት ቀን አላት። ምንም እኮ የሌላት ቀን የለም እኮ። ሁሉንም ቀን እኮ ነው በደንብ አድርጋ እኮ የምታስተምረው። ሁሉንም ቀኑን ጠብቆ ነው የሚመጣው። አሁን እኛ ኮርስ ስለሆነ ነው እንጂ ዝም ብሎ ድንገት ተነሱ ስለ ፍጻሜው ዘመን ማስተማር አይፈቀድም። ወቅትና ጊዜ አለው ለሁሉም አለው አይደል? በጾም ውስጥ የትኛው ጾም ላይ ነው ማቴዎስ 24 ትንታኔ የሚሰጥበት? ደብረ ዘይት አይደለ? ጓበስ ደብረ ዘይት የጾሙ እኩሌታ ላይ አብይ ጾም እኩሌታ ላይ ጌታችን በደብረ ዘይት ተራራ ላይ ያስተማረውን ትምህርት አባቶች ይተረጉሙታል አይደል? የዛን ጊዜ ማቴዎስ ወንጌል ምዕራፍ 24 ምንድን ነው የሚለውን በደንብ አድርገው ያብራሩታል። ስለዚህ ማቴዎስ ወንጌል ምዕራፍ 24 ሐሰተኞችና ሐሰተኛ ነቢያቶች ይበዛሉ፣ በጌታ ስም የሚመጡ በግ መሳይ ፍየሎች ብላ ቤተክርስቲያናችን ታስተምራለች። በግ የሚመስሉ ግን ምንድን ናቸው? ፍየሎች፣ አጣን ማለት ነው። ምን ሆነ ነው በፍየል ዘመን በግ ትሆናለህ እንደሚባል ቋንቋ መጥቷል። እንደ አነጋገር ጥሩ አነጋገር አስመስለው ማለት ነው። እንግዲህ ጥሩ መሆኑ ነው እንግዲህ እንደ ተቀደደው ጅንስ ማለት ነው። እና በፍየል ዘመን በግ ትሆናለህ እንዴ ብሎ መጠየቅ በኃጢአት ዘመን እንዴት ክርስቲያን ትሆናለህ? በኃጢአተኝነት ዘመን እንዴት ጽድቅ ትሰራለህ ማለት ነው። ንቃ እንጂ ይህ እኮ ቡዳ እኮ ነው አወቀብኝ እኮ ትላላችሁ አይደለ? እኛ ቡዳን እንደ ቀላል ስለምናየው ነው። ግን አንስቶ ያፈረጠን መንፈስ ማን እንደሆነ ብናውቀው እንደዚህ አንልም ነበር። እሺ፣ ጦርና የጦርን ወሬ ተሰሙ ዘንድ ግድ ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ ረሃብ፣ ቸነፈር፣ የመሬት መናወጥ፣ መንቀጥቀጥ ይሄ በደንብ ሁልጊዜ የምናየው የመሬት መንቀጥቀጥ ሁሉ ነገር እናየዋለን። ይሄ ሁሉ ተነስቷል። አሁን እኛ ማወቅ የምንፈልገው እነዚህ ምልክቶች ባሉበት ሰዓት ክርስቲያን እንዴት ብሎ ነው ጸንቶ የሚቆየው? ማን ነው የሚያበረታው የሚለው ነው። ብዙ ሰዎች ኢትዮጵያውያን፣ በተለይ ኦርቶዶክሳውያን፣ የኢትዮጵያ ኦርቶዶክስ እምነት ተከታዮች ቴዎድሮስ ብለው የሚሉት ምናልባት ኢየሱስን ሊሆን ይችላል ይላሉ። አይ አይደለም፣ ቴዎድሮስማ መጥቶ እኮ ራሱን በጥይት ገሎ ሞተ። እሱ ነው ቴዎድሮስ፣ በቃ አንዴ አልፏል። እሱ አሁን ኢትዮጵያን አንድ ለማድረግ ብዙ ሞከረ። በዘመነ መሳፍንት ሂስትሪ የተማራችሁ ትኖራላችሁ አይደል? ዘመነ መሳፍንት ጊዜ ሁሉም የየራሱን ንጉሥ ያስቀምጥ ነበር። እዛ ጋር ራስ ሚካኤል፣ ራስ አሊ በዚህ በኩል እንደዚህ እያለ ሁሉም የየራሳቸውን ንጉሥ ያስቀምጡ። ቴዎድሮስ ከቋራ ብድግ አለ። የመጀመሪያ ስሙ ማን ነው? ካሳ መርጫ ወይስ ካሳ ኃይሉ? ካሳ ኃይሉ አይደል? ካሳ መርጫ ማን ነው? ዮሐንስ ነው አይደል? የትግራዩ ዮሐንስ ካሳ መርጫ ይባላል። ይሄ ደግሞ ካሳ ኃይሉ። ሁለቱ ስማቸው እንትን እንዳያምታ ትክክለኛ ስማቸው። ስለዚህ እኔ ቴዎድሮስ ነኝ ያ ትንቢት የተነገረለት ብሎ ነው የተነሳው እንጂ ስሙ ካሳ ኃይሉ ነው። አሁን ስለምነግራችሁ ቴዎድሮስ ያቅ ነበረ፣ ትንቢት የተጻፈለትን ቴዎድሮስ። ስለዚህ እኔ ነኝ ኢትዮጵያ ላይ የምነግሰው፣ አንድ አደርጋታለሁ፣ ዓለምንም አንቀጠቅጣለሁ ብሎ ተነሳ። 13 ዓመት ኢትዮጵያን ገዛ፣ ሞከረ፣ ታገለ፣ ካህናትን ለማስታረቅ ሁሉንም ነገር አንድ ለማድረግ ሞከረ። ግን መጨረሻ ላይ መድኃኒት አጠጥተውት አይምሮ ልክ አይሰራም እየሆነ መጣ። ጭራሽ ከበሮና ጸናጽን ይዘው ሊቀበሉት ካህናቶች ሲወጡ እነሱንም በጥይት ማስፈጀት ጀመረ። አይ በቃ አንተ አይደለም የተነገረልህ ተብሎ እሱም ራሱን በራሱ በጥይት ገደለ። የቤተ ክርስቲያንን መሬት ወሰደ። በመጥፎ ስሙን እያነሳው አይደለም። አይምሮ ከተነካ በኋላ ምን እያደረገ ታሪክ ነው የተጻፈው። መርዝ ካጠጡት በኋላ በስልጣን ሽኩቻ ምክንያት መርዝ አጠጥተውታል። ከዛ በኋላ በቃ ዝም ብሎ ያገኘውን ነው የሚገለው።
ይሄ በቃ ቴዎድሮስ ወታደሮቹ እንደዚህ አይነት ጭካኔ እያደረገ አድርጉ የሚላቸው ማድረግ በጣም እየከበዳቸው መጣ። ግማሾቹ እየከዱት እንግሊዝም በዛ እያፋጠጠው በዚህ በዚህ እያደረጉ መቅደላ ላይ ደረሰ፣ ራሱን አጠፋ። ያወቅቸዋል አይደለ? ተውኔት ድርሰት ምናምን ምናምን ስለ ቴዎድሮስ ብዙ ብሏል። አዎ ልክ ነው፣ ጀግና ነው፣ የኢትዮጵያ ሀያል ነው፣ ብዙ ነገር ሞክሯል። ከነጮች ብዙ ቴክኖሎጂና የተለያዩ ነገሮችን ለማምጣት ሞክሯል። የተለያየ ኢትዮጵያን ድንገት ብድግ ብላ እንድትነሳ ያደረገውም እሱ ነው። ግን ደግሞ የቤተ ክርስቲያን መሬት ተቀምተዋል፣ ካህናቶች ተጨፍጭፈዋል፣ በጣም ብዙ ነገር ተደርገዋል። ይሄስ ከምን አንጻር ነው የሚታየው ሲባል እኩል በኩል የሆነ ብቻውን ያሰበበት መንገድ ነውና እኔ ነኝ ቴዎድሮስ ብሎ ከመነሳት ይልቅ ቴዎድሮስ አንተ ነህ ተነስ ቢባል ነበር የሚሻለው አይደል? ነው አይደል? ስለዚህ ቴዎድሮስ አልፏል። ያኛው ቴዎድሮስ አለ። የምናወራው አሁን የምናወራው በፊት ከፊታችን ስለሚመጣው ነጮች ወይም ከኢትዮጵያ ውጭ ያሉት ክርስቲያኖች ቴዎዳ ብለው ነፃ አውጪ የሰላሙ ሰው ብለው ስሙን ይተረጉሙታል። እኛ ደግሞ ቴዎድሮስ ብለን አንድነታችን በፍጻሜው ዘመን የ11ኛው ሰዓት ንጉሳችን፣ የመጨረሻው ንጉሳችን፣ የንጉስን ስርዓት የሚመልስልን የሰለሞን ስርወ መንግስት፣ የሰለሞን ዳይናስቲ ተብሎ የሚጠራው የንጉስ የሰለሞን የዘር ሀረግ ልጆች ነን አይደል የምንባለው እኛ ከላይ ከምኒልክ ከመጀመሪያው ምኒልክ እስከዚህኛው ኃይለስላሴ ድረስ የስልጣኑ የምን ስልጣን ነው የሚባለው? የሰለሞን መንግስት ነው የሚባለው። ሁሉም 40 ዓመት ልጅ እያሱ ብቻ ነው የተወሰነ ጊዜ ነግሶ እንትን ያለው 5 ዓመት እንደዚህ ብዙም አልነገሰም። እሱም ሴቶች ሲያበዛ ሙስሊም ቅምጦች ምናምን ሲያበዛ ነው እግዚአብሔር እንግዲህ ከቦታው ላይ አትፈልግም ብሎ አስወግዶታል። ጭራሽ ቤተክርስቲያናችንም እየጨቆናት ከአረቦች ከቱርኮች ጋር ከምን ጋር ፍቅር ጀመረ ማለት በጦር መሳሪያ ምናምን ሌላ ነገሩ ሲገባ እግዚአብሔር ባጭሩ በተፈሪ መኮንን በኩል አድርጎ ወደ ኃይለስላሴ የሚባለው አመጣን ማለት ነው። ተፈሪ መኮንን የዛን ጊዜ አንድ አለቃ ነበሩ። 9 ዓመት የአጼ ምኒልክ ልጅ ማነች ዘውዲቱ አይደል? 9 ዓመት ገዝታለች። ከዛ በኋላ እሷ በህመም ምክንያት መንኩሳ ስትሞት አጼ ኃይለስላሴ በቦታው ላይ በ1909 ዓ ም ነገሱ። በ1919 የካ ሚካኤልን ሰሩልን። ይሄ የመጀመሪያው ቤተክርስቲያን የካ ሚካኤል ነው። እዚህ ለንግስናቸው ምልክት እንዲሆን ነው የተሰራ ይሄ ታቦት። ታቦቱ ራሱ የመጣው የዛሬ 1700 ዓመት ከአክሱም ነው የመጣው። ከአክሱም ደግሞ የመጣውም ደግሞ ከየት እንደመጣ ሲነገር ታሪኩ ከኢየሩሳሌም የመጣ ታቦት ነው የሚባል የካ ሚካኤል ታቦት እዚህ ያለው። የመጀመሪያው ደብር የመጀመሪያው ሰንበት ትምህርት ቤት እዚህ ነው። የአዲስ አበባ አይደለም፣ የኢትዮጵያ የአዲስ አበባ ቤተክርስቲያን ይሄ ነው። የኢትዮጵያ የመጀመሪያው ሰንበት ትምህርት ቤት ደግሞ እዚህ ነው በታሪክ ሲጠና። ከዛን ወደ ስላሴ ወደ ሌላ ቦታ ሄዱ። ወደ ታሪክ ስንመጣ ነው ይሄ እንደዚህ ያለው እና ቴዎድሮስ ስርወ መንግስቱ አመጣጡ ከሰለሞን ዘር ነው የሚመጣው። አሁን በተለያዩ ራእይ አይተናል የሚሉ ሰዎች ብዙ ነገር ይላሉ፣ ብዙ ነገር ይናገራሉ። ልክ አይደላችሁም ልክ ናችሁ ለማለት ሲመጣ ማየት ነው አይደለ? እንጂ አይ እንደሚለው ከሆነ ልክ አይደላችሁም እንደሚለው ከሆነ ልክ ናችሁ ለማለት ቀኑ በደንብ አልተቀመጠም። በፍጻሜው ዘመን ላይ የሚመጣ ንጉስ ነው የተባለው። ስለዚህ እኔ ቴዎድሮስ ነኝ ብሎ ቢመጣም አንድ ሰው ወይም መጣ ቢባልም ተወልዷል ቢባልም ምንም ቢባልም ብቻ ይምጣና ይንገስና ከዛ ነፃ ሲያወጣት እንመልከት። ነፃ ካወጣት ኢትዮጵያን እሰየው እሱ ነው። ነፃ ካላወጣት ደግሞ ሌላ እንጠብቃለን ማለት ነው። እስቲ ቴዎድሮስ ማን ነው ቴዎድሮስ ማን ነው የሚለውን እንመልከት። አንደኛ መጽሐፈ ኢየሱስ ላይ መጽሐፈ ፍካሬ ኢየሱስ ላይ ገጽ 500 ሄዳችሁ እንድታነቡት ነው። እሺ ገጹን ሁሉ ያመጣሁት ገብታችሁ ምንም ከመረጃ ውጭ እንድትሆነው አልፈልግም። ገጽ 500 እንዲህ ይላል። ገጽ 500 ኢየሱስ ክርስቶስ ሲመጣ የሚታዩ ምልክቶች ይልና ከስር የቴዎዳ መነሳት ይላል። በኢትዮጵያኖች ቴዎድሮስ የሚባለው ቴዎዳ ሲነሳ እንዲህ ይሆናል። ምድር ትቀዘቅዛለች፣ ሰላሟ ይሰፍናል፣ ከጦርነትም ትበርዳለች። አዝርዕት በሙሉ ደስ ብሏቸው ይበቅላሉ። አዝርዕት ሲል ሰዎችን ነው፣ ምእመናንን ነው። አዝርዕት በሙሉ ደስ ብሏቸው ይበቅላሉ። ምእመናን የሚለውን ቋንቋ በእኛ
ግዕዝ ነው አማኞች ማለት ነው። በሌሎች ሀገር ቋንቋዎች የሚጠሩት ደግሞ የራሳቸው ክርስቲያን የሚሉት አጠራር አለ። አንድ ንጉስ እንዲኖር በመድር ላይ ስለሚፈልግ ያ ንጉስ ማን መሆን አለበት የሚለው ለመወሰን የሮም መንግስትና የኢትዮጵያ መንግስት ጦርነቱን እንዲያበርዱ በጳጳሳት ይመከራሉ። ውድድርም ይደረጋል፣ የኢትዮጵያ ንጉስም ያሸንፋል። በቅዳሴም ውድድር ይደረጋል፣ የኢትዮጵያ ቅዳሴ ያሸንፋል ይላል። እንግዲህ ባጭሩ ነው ይሄን ያስቀመጠው። ቀጥሎ ደግሞ ራእየ አቡነ ሲኖዳ ምዕራፍ 7 ራእየ አቡነ ሲኖዳ ወይም ሽኖዳ ማለት ነው። ዞሮ ዞሮ ምዕራፍ 7 ሙሉ ማለት ነው። ስለ ቴዎድሮስ ነው የሚያወራው። እዚህ ላይ ደግሞ አብራርቶ ነው የሚናገረው። ሰፊ ስለሆነ እኔ ባጭሩ ልንገራችሁ። የኢትዮጵያው ንጉስ ቴዎድሮስ ዓለምን በሙሉ በአንድ ለማድረግ ልክ አሁን አሜሪካ እንደምትራወጠው እንደምታደርገው እሱ በዛ ሰዓት ሁሉም ተስፋይቱ ምድር ተብላ የምትጎረሰው ምድር ተብላ ሁሉም ህዝቦች ወደዚህ አሁን ጃማይካዎች ይሄ ነው እየመሰከሩ ያሉት፣ ወደ ሀገራችን እንግባ እያሉ የሚሉትም ለዚህ ነው። ጃማይካዎች እየመጡ ነው፣ ከብራዚል የተወሰኑ ህዝቦች እየመጡ ነው። ጥቁር ነን ብለው የሚያስቡት አብዛኞቹ ነጭ ሀገር ላይ ያሉት በሙሉ እየመጡ ነው። ለምን ሲባል በጥንት ጊዜ ከ12ኛው መቶ ክፍለ ዘመን እስከ 1875 ዓመተ ምህረት አካባቢ ድረስ የባሪያ ንግድ በጣም ስሌቭ ትሬዲንግ በጣም ተስፋፍቶ ነበር አይደለም። የባሪያ ንግድ በጣም ሰፍቶ ስለነበረ ብዙ ባሪያዎች ወደ አውሮፓ ሄደዋል። ከኛ ሀገርም ጅማ አባጅፋር የሚባሉ ባሪያዎችን በመሸጥ ይታወቃሉ። ብዙ ታሪካቸውን እንዲዘገብ የማይፈልገው ለዚህ ነው። ብዙ የኦሮሚያ ክልል ሰዎችን ወስደው ለነጮች ይሸጠዋል። በባርነት ንግድ ያልፍላቸዋል በሚል ሰበብ ምንም አይደለም። በቃ ብዙ ሰዎች ሄደዋል ነው የሚባለው። ይሄ ታሪክ ተቀብሯል፣ ለምን እንደሆነ አይታወቅም። እና ከኢትዮጵያም ከጋምቤላም ከተለያየ ከሁሉም ብሔር ላይ ተወስዷል በባርነት። ለምንድን ነው ሻሸመኔ እየመጡ የሚያርፉት? ጃማይካዎች ሻሸመኔ ዘፈናቸው ሻሸመኔ ነው አይደል? ቴዲም ሻሸመኔ ብሎ ዘፍኖላቸዋል ታሪካቸውን ስለሚያቀርቡ። ጃማይካዎች ታሪካቸው ሲጠና እያንዳንዳቸው ሲጠና በባሪያ ንግድ ወደ አውሮፓ ሄደው ወደ ብራዚል ወደ ተለያዩ አሁን ብራዚል ጥቁር ብራዚል የለም ነበረ። በባርነት ንግድ ሄደው ገብተው ጥቁር አሜሪካውያን የሚባሉት አሁን የባሪያ ንግድ በነበረበት ሰዓት እንግሊዝ ውስጥም ሁሉም ሀገር የሄዱ ናቸው። እና እነዚህ ባርነቶች የበዙበት ዘመን ስለነበረ ይህንን ባርነት ቀጥ አድርጎ ወደ ነበሩበት ወደ ርስታቸው እንዲመለሱ የሚያደርጋቸው ይሄ ቴዎድሮስ የሚባለው ነው። ባሉበት ቦታ እግዚአብሔር በመንፈስ ያናግራቸዋል። አሁን ጃማይካዎች ይህን ታሪክ እየተረኩ እየመጡ ነው። በጣም በሚገርም ሁኔታ ዝም ብላችሁ ቀርባችሁ ስትሰሟቸው የሚናገሩት ይህንን ነው። ስለዚህ ቴዎድሮስ ተስፋይቱ ምድርን እንደሚገዛት በደንብ አድርገው ነው የሚያውቁት እነሱ፣ እኛ እንኳን የማናውቀውን ታሪክ። ከዛ ይመጣሉ ነጮች ወደዚህ ሀገር መግባት አይደለም ወደ ከዚህ ሀገር መውጣት ነው የሚፈልጉት። ስለዚህ አይግባባማ መንፈሳቸው እዚህ ካለው ከእግዚአብሔር መንፈስ ጋር ስለማይግባባ መውጣት ነው የሚፈልጉት። ስለዚህ ይሄ ንጉስ እንደዚህ እያደረገ ዓለምን መነጋገሪያ በሚሆንበት ሰዓት በኃይልም የሚስተካከለው የለም። ልክ እንደ ኦዞን ኢትዮጵያን ይከባታል፣ በእንትን ምንም ነገር እንዳይነካት ባዮሎጂካል በሆነ መንገድ አየርን ለመበከል ተዘጋጅተዋል አይደለም ነጮች። አየርን በክለው ምድርን የህዝብ ቁጥር ቅነሳ ለማድረግ ዝግጅት ላይ ናቸው ያሉት። ሰው በጥይት ጨርሰን ቁጥሩን መቀነስ ስለማንችል ባዮሎጂካል በሆነ መንገድ የሆነ መንደር ላይ የሆኑ ሰዎችን መቀነስ ነው የሚፈልጉት እነሱ። የዓለም ህዝብ ቁጥር 7 ነው ትሪሊየን ነው የገባው፣ በጣም ብዙ ቁጥር ነው የገባው። እና አሁን እነሱ ወደ 6 ቢሊዮን መግባት አለበት ነው የሚሉት። 6 ቢሊዮን ብቻ ነው ቁጥሩ መሆን ያለበት የዓለም ህዝብ ብለው ነው የሚያስቡት ነጮች። እንግዲህ እግዚአብሔር ያበዛውን እነሱ መቀነስ ይፈልጋሉ። ስለዚህ ይሄንን ሀሳባቸውን በሙሉ የሚቃወም ስለሆነ ከቴዎድሮስ ጋር ሮም ትፋጠጣለች። የሮም ቫቲካን ወይም ደግሞ የሮም ጳጳስ ዛሬ አሜሪካ ምንም እንኳን የራሷ ገቨርንመንት ቢኖራትም እስራኤልም የራሱ ሁሉ ቢኖራቸው ግን ውስጥ ለውስጥ እየገዛች ያለችው ሮም ናት። አሁን አራተኛዋ የናቡከደነጾር ካየው ሐውልት ውስጥ አራተኛዋ የመጨረሻዋ ሮም ናት። ረጅም ዓመት ነው እስቲ ከወገባችን እስከ እግራችን ድረስ ካለውና ከዚህ ያለው የትኛው ይረዝማል? ይሄ ይረዝማል አይደለ? ናቡከደነጾር የሚባል ንጉስ በህልሙ አንድ የሰው ቁመት የሚያክል ትልቅ ሐውልት ተመለከተ። በጣም ትልቅ ተራራ የሚያክል ሐውልት ነው የተመለከተው።
ከሁለቱ ጎን ደግሞ በጣም ትልቅ ደግሞ የበለጠ ትልቅ ደግሞ ሌላ ተራራ አለ እና ያንን ተራ ያንን ሐውልት አንዲት ትንሽ የድንጋይ ተፈንቅላ መጣ ያንን ሐውልት መታችሁና ተደርምሶ ወደቀ ሐውልቱ ምን አይነት ነው ይላል ጭንቅላቱ ወርቅ ነው ደረቱ ብር ነው ከዛ ነሐስ ነው ሆዱ ነሐስ ነው ከዛ ቀጥሎ ደግሞ እግሩና ታች አቶቹ ድረስ ደግሞ ሸክላና ብረት ነው ይላል ብረትና ሸክላ ይስማማ አይስማማም ስለዚህ ብረትና ሸክላ ሲል ሰውና መንፈስ ማለት ነው ወይም ቴክኖሎጂና የሰው ስጋ ማለት ነው ብረትና ሸክላ ማለት ይሄንን አስማምታ ረጅም አመት ረጅም ሺ ምና 2000 ምናምን አመት የምትገዛ አገር ስለሆነች ሮም ቫቲካን ግን ውስጥ ውስጡን አሁን ለምሳሌ የሆነ ነገር ተነሳ ሲባል የሮሙ ጳጳስ ሄዶ ከአሜሪካ ጋር ኢትዮጵያ አብይ ልክ ስልጣን ላይ ከወጣ በኋላ ከተወሰነ ከስድስት ወር ምናምን በኋላ አይደል ሄዶ ከሮሙ ጳጳስ ጋር የተገናኘ ለምንድን ነው ምን ሊያደርግ ነው ሄዶ ከአረብ ከሳውዲ ኢትዮጵያና ኤርትራ የሆነ ነገር እንዲስማሙ ሳውዲ አረቢያ ሄደው ነው የተስማሙት ለምንድን ነው ምን አገባቸው በእኛ ስምምነት በእኛ ወንድማማችነት ለምንድን ነው የደቡብ ንጉስ ጋር ሄደው የሚስማሙት ተስለ ተጻፈ ነው ትንቢተ ዳንኤል ምዕራፍ 8 ላይ ተጽፎ የደቡብ ንጉስ ዓለምን እንደሚያስጨንቅና በቁጥጥር ውስጥ እንደሚያርግ በኢኮኖሚ ተይዘውናል ይሄ ብድር የሚባለው ብድር ቅነሳ የሚባል ነገር አለ ተያይዘናል እርስ በርስ ብድሩን መክፈል ካልቻልን ማዕቀብ የሚባል ነገር አለ ዛሬ ኢራን ላይ እንደተደረገባት ያ ሁሉ በሙሉ በቴዎድሮስ ዘመን ዜሮ ነው የለም ስለዚህ ይፈሩታል አሁን ቴዎድሮስ ማን ነው ወደሚለው ይመጣሉ አሁን ገና ሳይወለድ ሳይመጣ ፈርተውት እንኳን ራሱ የረር ነው የሚወለደው የሚባለውን ሰምተው የረር ቴዎድሮስ የሚባለውን ቤተክርስቲያን ከበቡት አራሱ የሰማዕቱ ቴዎድሮስ ቤተክርስቲያን ነው ባካችሁ ተብሎ ነው ተመልሶ እንደገና ያወጡት እዛ የረር ቴዎድሮስ የሚባል ቤተክርስቲያን አለ ገብታችኋል የሚወለደው ግን የረር ነው ተብሎ ስለተነገረ ማለት ነው በጣም ከባድ ነው እና ቤተክርስቲያናችን ቴዎድሮስን ምን ብላ ታስተምራለች ምን ሆኗል ብላ ታስተምራለች ተወልዷል ብላ ምታስተምረው በፍጻሜው ዘመን ላይ ነው መቼ ነው የሚለው ነገር አልተገለጸም የሮሙ ጳጳስ ከሮሙ ገዢ ጋር ወይም ሮምን ከሚቀበሏት ዓለም የዓለም መንግስታት ጋር ወይም ግሬት 20 ወይም ግሬት 8 የሚባሉ አሉ ሁሉም በአንድ ህብረት ሆኖ ይቆማሉ ኢትዮጵያና ኢትዮጵያን ብቻ ደግሞ የሚቀበሉ ደግሞ አሉ አምስቱ ኦሪንታል እነሱ ደግሞ ለብቻ ይሆናሉ ውድድር ይደረግ ይባላል የምን ውድድር ይደረግ እስቲ በትክክል የትኛው ሃይማኖትም ትክክል የሚለውን እንይ የኛ ነው ኢትዮጵያ ታላቅናት ቅድስትናት ንጽህትናት ትላላችሁ አዎ እናንተም ደግሞ እኛንን ታላቅነን ትላላችሁ አዎ እስቲ እንወዳደር ይባላል ጳጳሳቶቹ ጦርነቱን ያበርዱታል ቴዎድሮስ በጦርነት ያሸነፈ ሲሄድ ማለት ነው ከዛ ማህል ኢየሩሳሌም ላይ ጦርነት ማን ነው ቅዳሴ ይደረጋል አንድ ሜዳ ላይ ሁለታችንም ቅዳሴ እናድርግ ሁለታችንም መስዋዕት እናቀርብ ከዛ በኋላ ክርስቶስ የትኛው መስዋዕት መጥቶ እንደሚቀበለው እንመለከታለን በአይን ይታያል ዓለም በሙሉ ይመለከተው ተባለ እስቲ ዓለም በምድር የሚመለከተው እ በቲቪ አይደል ቴክኖሎጂ እንደሚፈጠር ያው በገደልና ድርሳን እንኳን ያሳያል የተጻፈው እንግዲህ አቡነ ሲኖዳ ላይ የዛሬ 900 ምናምን አመት የተጻፈ መጽሐፍ ዓለም በሙሉ ይመለከተዋል ይላል ኢየሩሳሌም ላይ ሆኖ ዓለም ያ ማለት እንግዲህ ሁሉም በቤቱ ተቀምጦ ሶፋ ላይ ሆኖ ያያዋል ማለት ነው ስለዚህ ቅዳሴ ይደረጋል ከቅዳሴው በኋላም ምልክት ይታያል ከምልክቱ በፊት ግን ጳጳሱ እንዲህ ብሎ ይናገራሉ ያዩትን ምልክት እንዲህ ብሎ ይናገራሉ ይላል በቴሮ ዘመን ያሉት ጳጳስ አንድ ምልክት እንደሚመለከቱ የሚናገሩት ንግግር አለ እንዲህ ይላሉ እግዚአብሔር በጥንተ ተፈጥሮ የፈጠራችሁ ቀዳሚ ተከታይ የሌለው ብቻኛ ልጁን በማመን የጠራችሁ ወገኖች ስሙኝ ይሄ ቀጥታ ካንደበታቸው ይወጣ ነው እንግዲህ ስሙኝ በዛሬው ዕለት ግሩምና ድንቅ ራእይ ተመለከትኩኝ ነገር ግን ያየሁትን ራእይ አልናገርም የሚያምነኝ ስለማይኖር ነገር ግን ወደ ጎልጎታ ሰዎችን ላኩ ከጌታችን መቃብር አፈር አምጡና በቤተ መቅደስ እነሰነሰዋለሁ የኛም የሆነውን ቅዳሴ የኛም የሚሆን ቅዳሴ በአንድ ወገን እንቀድሳለን የሮም ጳጳሳትም ደግሞ በሌላ ወገን ይቀድሱና ሰዎች ሁሉ እየተመለከቱ ከኛ በአንዱ ላይ ከሰማይ ተአምር ሲሆን የዛ ወገን ሃይማኖት ንጉስ እንደሆነ ይታወጅ ይላል ህዝቡን በአንድ ቃል ይስማማሉ ይላል ይሄ ማለት ከቀጥታ
ቅዳሴው በሚካሄድበት ሰዓት አንድ ተአምር አይተዋል በራእይ። ይሄን አቡነ ሲኖዳ በወቅቱ ይሄንን ራእይ አይተው ለህዝቡ የሚናገሩት ንግግር ነው እንግዲህ ለወደፊቱ እንደሚሆን የተነገረው። ከኢየሩሳሌም ከጎልጎታ አፈራምጡና በቤተ መቅደስ እንሰንሰዋለን። ከዛ በኋላ ኢየሱስ ክርስቶስ የትኛው መስዋዕት እንደሚቀበል እናያለን። እናንተም ቅዳሴ ቀድሱ። አጎልጎታ ላይ በመሰቀሉን ሁሉም ያምናል አይደል? ካቶሊክም ያምናሉ እኛም እናምናለን። ስለዚህ በቤተ መቅደሱ ላይ ይነሰነሳል። ከዛ በኋላ ሁለት መስዋዕት ይቀርባል፣ ሁለት ቅዳሴ ይቀርባል። ተጀመረ ቅዳሴው። እንግዲህ ራእዩን ነው የሚናገረው። ቅዳሴው ተጀምሮ ከዛ ኢየሱስ ክርስቶስ በበጋ ምሳል መጥቶ በኦርቶዶክሶች መስዋዕት ላይ መጥቶ ይቀመጣል። የታረደ በግ መስሎ በዛ መስዋዕት ላይ ይቀመጣል። እንደ ሰው አንደበት ይናገራል። እኔ የናዝሬቱ ኢየሱስ ነኝ ብሎ የኦርቶዶክሶችን የያዕቆባውያንን ልብ ያስደስታል። የዛን ጊዜ ካቶሊኮች በሙሉ ያፍራሉ። የሌዮ ተከታዮች በሙሉ ጨርቃቸውን ቀደው ጳጳሱን ዓይንህን ላፈር ብሎ ያስወግዱታል። መጽሐፍቶቻቸውን በሙሉ ይቀዳድዳሉ። እስከዛሬ የታተሙት በሙሉ እንዳለ ወገኖቻችንን ጨረስክብን ብሎ ጳጳሱ ላይ ይጮሁበታል ይላል። የዛን ጊዜ ቴዎድሮስ እየዘመረ ከጳጳሱ ጋር ወደ አገሩ ይመለሳል ይላል። ፍጻሜው ይሄ ነው የሚሆነው። ከዚህ በኋላ 40 ዓመት ይገዛል ይላል። ዝናብ ይዘንባል። ዝናብ ሳይዘንብ አትክልቶች ይበቅላሉ። ብዙ ምልክቶች ናቸው የሚታዩት። እሱም በኋላ እመጣበታለሁ። እሺ፣ ድርሳነ ዑራኤል ዘጥቅምት። ድርሳነ ዑራኤል ዘጥቅምት ሙሉውን ማለት ነው። አሁን ያነበብኩላችሁ አሁን የነገርኳችሁ ታሪክ በሙሉ ከዚህ በኋላ ካሉት ውስጥ አለ ማለት ነው። ራእየ ሳቤላ ሙሉን ራእየ ሳቤላ አለ፣ እዚህ ላይብራሪም ታገኙታላችሁ። ራእየ ሳቤላ ሳቤላ የምትባል ነቢይት ቅድስት ነበረች። ዘጠኝ ፀሐዮችን በራእይ በህልም የተመለከቱ መቶ ሰዎችን ህልማቸውን ፈታላቸዋች። በአንድ ሌሊት መቶ ህልም አላሚዎች መጡና ህልማችንን ፍችልን አሏት። ምንድን ያያችሁ ስትላቸው ሁሉም ያዩት ህልም ዘጠኝ ፀሐይ አይተዋል። ዘጠኙም ፀሐይ ደግሞ ከመጀመሪያዋ ፀሐይ እስከ መጨረሻዋ ፀሐይ ባህሪዋ የተለያየ ነው። መጨረሻ ላይ ደም የለበሰች በጊንጤ የተወረረች ፀሐይ ነው ያዩትና የዓለምን ፍጻሜ በደንብ አድርጋ ነው የተናገረችው። የዛን ጊዜ ላይ ከኢትዮጵያ ቴዎድሮስ የሚባል ንጉሥ ተነስቶ የጠቆረችዋን ደም የለበሰችዋን ፀሐይ ያነጻታል ይላል። ምን ማለት ነው? ተዋህዶን ያስከብራል ማለት ነው። እሺ፣ ፊልክሲዩስ መጽሐፈ መነኮሳት ማለት ነው። መጽሐፈ መነኮሳት በሉና መጽሐፈ መነኮሳት ፊልክሲዩስ ፊልክሲዩስ መቅድም መቅድም የመጽሐፉ ሲጀምር መቅድም ወይም መግቢያ የሚላል አይደለ? እሱ ላይ በደንብ ታገኙታላችሁ። ከዛ ራእየ እንጦንስ ራእየ እንጦንስ እዛው መጽሐፍ ላይ አለ። ራእየ እንጦንስ መጽሐፈ መነኮሳት ላይ ማለት ነው። አያይዙት ሁለቱን ፊልክሲዩስ የሚለውንና ራእየ እንጦንስ በአንድ ክበቡት። ራእየ እንጦንስ የምታገኙት እዛው መጽሐፈ መነኮሳት ላይ ነው። እሺ፣ አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ማለት ነው። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ከገጽ 61 ምዕራፍ ገጽ 61 ዘጋስጫ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር አላችሁ? ገጽ 61 ምዕራፍ 63 ከዛ ማቴዎስ ወንጌል ማቴዎስ ወንጌል ትርጓሜ ምዕራፍ 24 ማቴዎስ ወንጌል ትርጓሜ ምዕራፍ 24 ቁጥር 14 እሺ። የቴዎድሮስ መልክ እንዲህ ነው ይላል። መልኩ ይሄ ንጉስ መልኩ ተጽፏል። ያልተጻፈ ነገር የለም። በራእይ ገና የሚወለደው ልጅ በራእይ መልኩ ተጽፏል። መልኩ በጣም ቆንጆ ያማረ ረጅም ለአይን የሚሞላ በጥቶቹ መካከል የመስቀል ምልክት ያለበት ይህን ጻፉት። የምትፈልጉት ከሆነ ጻፉት። በጥቶቹ መካከል የመስቀል ምልክት ያለበት ረጅም መልኩ ቆንጆ በእውቀት የማይታማ በእውቀት የማይታማ
በውቀት የማይ በጥቶቹ ማከል ምን ያለበት አለ መስቀል ያለበት ገና ሲወለድ ራሱ ታትሞ የተወለደ ማለት ነው። እሺ በቴዎድሮ ዘመን ምን ምን ይሆናሉ ሲባል አንደኛ ሃይማኖት አንዲት ትሆናለች። ሁሉም ዓለም ላይ ሃይማኖት አንድ ትሆናለች። ይህንን ይዘው ነው ዛሬ ኢኩሚኒዝም የሚለውን ነገር ያመጡብን። ሃይማኖትን አንድ ለማድረግ ነው የሚሞክሩት አሁን። አይ በእናንተ በኩል አይደለም አንድ የሚሆነው፣ በእኔ በኩል ነው አንድ የሚሆነው ብሎ ደግሞ እሱም ይከራከራል። አሁን እነሱ እስኪ እነሱ ነው የሚጠብቀው የራሳቸውን ኢኩሚኒዝም ካቋቋሙ በኋላ። ኢኩሚኒዝም ማለት ሁሉንም ሃይማኖት በኩል በጋራ መቀበል ማለት ነው። እስልምናንም ሳይሳደቡ ከእስልምና ጥሩ ነገር ከካቶሊክ ከጆቫ ከኦርቶዶክስ ከምን አድርገው አሁን ያው አይታችኋል። ኢትዮጵያን አቡነ ጳውሎስ ምን ነበር የተሰጣቸው ማዕረግ? እንዲያውም የዓለም አብያተ ክርስቲያናት ፕሬዚዳንት ነው አይደል ብለያቸው የነበሩት። የዓለም አብያተ ክርስቲያናት ፕሬዚዳንት ምን ማለት ነው? እንግዲህ የኢትዮጵያ ብቻ ናቸው አይደል እሳቸው? ያውም የኢትዮጵያ ጳጳስ ናቸው፣ ፕሬዚዳንት አይደሉም። ኢኩሚኒዝም ውስጥ ሲከቷቸው ሄደው አብረው ቁጭ ብለው ፎቶ ተነስተው ለዓለም ተበተነ። ኢኩሚኒዝም የሚባለው ሊሆን እንደሚችል የኢትዮጵያ ጉዳይ በጣም ይነሳል። አሁን በመጽሔት በምን አይታችሁ ከሆነ የትኛው ሼኪ የትኛው ፓስተር ነው የሚጠለጠለው? የሚሰደባለ በቤተ ክህነት የሆን ነገር ቢነሳ ወይም ጳጳሳት የሆን አሉ ቢባል ግን በአንድ ጊዜ ነው መጽሔቱን የሚሞላው። ለምደው ሲባል የአየር እንትኑን የሚሸፍነው ያላቸው ክብር ከጥንት ጀምሮ የነበረ ስለሆነ እውነታው አይካድም ማለት ነው። የፈለገ ነገር ቢሆን እውነታው አለ ውስጥ ትክክለኛ አባቶችን ሊሆኑ እንደሚገባ እና ደግሞ የትክክለኛ ቤተክርስቲያን አባቶችም እንደሆኑ እንድናውቅም ጭምር ነው እንደዚህ የሚያደርገው። እና በዓለም ላይ ሃይማኖትን አንድ ያደርጋል ይላል ቴዎድሮስ። 40 ዓመት እረፍት ይኖራል። 40 ዓመት እረፍት፣ የምንም ነገር ኮሽታ የለም ማለት ነው። እንግዲህ እረፍት 40 ዓመት ምድር ከጦርነት ታርፋለች። እና በቴዎድሮስ ዘመን የተፈጸሙትን ተአምራት ከመቃብር ተነስተው ይህንን 40 ዓመት ያለውን የጸጥታ ዘመን የክርስቶስ ምሳሌ ሆኖ በዓለም ላይ እግዚአብሔርን አፍቅሮ በትክክል ምንም ኃጢአት ሳይሰራ የሞተ እኮ የለም። እንደው አንድ ምሳሌ እንኳን ይጠፋል እንዳይባል ቅድም እንዳልኳቸው በሁሉም ወገን በሁሉም በኩል አንዳንድ ምሳሌ ያስቀምጧል ብያቸዋለሁ አይደለ? በዚህ በኩል በነገስተ ቅድም በቅዱሳን በኩል ያልተነሱ ጥያቄዎች የሉም። ሁሉም ጥያቄዎች ተነስተው ተመልሰዋል። ሊሆን የማይችል ነገር በመርፌ ቀዳዳ አሁን ግመል ያልፋል አያልፍም? ይህን ማን ያደረጉት? አባ ሚናስ አይደል? አባ ሚናስ ናቸው። ወይም ደግሞ መርፌ ቀዳዳ ምን አሳልፏል? ግመል አሳልፏል። ሊሆን ይችላል? አይችልም፣ ግን አሳልፈ በቃ። ሊሆን የማይችሉ ነገሮችን ሁሉም አድርገዋል። አሁንም ልክ እንደዚሁ በቴዎድሮስ ዘመን ሙታን ተነስተው ይህንን ዘመን እንዲመለከቱት ይደረጋል። የለም የምትሉት እግዚአብሔር በትክክል ያመለከው የለም የምትሉት ይኸው ንጉስ፣ ከንጉስ እንኳን ምንም ቄስ ዲያቆን ያልሆነ ማለት ነው፣ ከንጉስ ወገን ተነስቶ ዓለምን ጸጥ አድርጓታል ተብሎ ይሄ ንጉስ ከነገስታት ወገን አንዱ ሆኖ ዓለምን ለአርባ ዓመት ያክል ጸጥ አድርጎ በሰላም በፍቅር በበረከት ዓለምን እንደሚመራ ማሳያ እንደ ምንድን የሚባለው በእንግሊዝኛ ሳምፕል ነው የሚባለው አይደለ? እንደዛ ማለት ነው። እሺ፣ ከዛ ሰው ሁሉ ገነትን ሊወርሳት እንደሚገባ ለማንም አይሰብክም። እባክህ ገነትን መውረስ አለብህ ተብሎ ወይም ደግሞ ጌታን ማወቅ አለብህ ተብሎ ማንንም አይሰብከው። ሁሉም እግዚአብሔርን ያውቁ ይሆናሉ። ሁሉም በእግዚአብሔር የተማሩ ይሆናሉ። ደስታና ሰላም ነው የሚሆነው። በመጽሐፍ ቅዱስ ውስጥ ስለኛ ስለ ያዕቆባውያን የተነገረ አሁን ስለምላችሁ ውስጥ በቴዎድሮስ ዘመን ምን ምን እንደሚደረግ እንዲሁም ደግሞ እንዴት አይነት ነገሮች እንደሚፈጸሙ በመጽሐፍ ቅዱስ ውስጥ የተነገሩትን ትንቢቶች ልንገራቸው። አንድ ሁለቱም ኢሳያስ 10:20 እስከ 23 ኢሳያስ ዘካርያስ 12:10 ስለ ያዕቆባውያን ቅዱስ ጳውሎስም ይህንን ታሪክ እንደሚያውቅ ሲያሳይ ሮሜ 9:27 እስከ 28 ላይ ተናግሯል። ሮሜ 9:27 እንዲሁም ሮሜ 11 ሮሜ 9:27 እና ሮሜ 11:26 ኢትዮጵያ የግብፅና የዓለም ኩራት እንደሆነች ደግሞ ሲያሳይ
ኢትዮጵያ የዓለምና የግብጽ ኩራት ሲላት ደግሞ ኢሳያስ 25 ኢሳያስ 20 ቁጥር 5 ኢሳያስ 20 ቁጥር 5 እና መዝሙር 71 8 መዝሙር 71 8 እነዚህ እንግዲህ በፍጻሜው ዘመን የሚታዩ በትክክል ያለምንም ጥርጥር አንድ ይሆናል ተብሎ የሚጠበቅ ነው። እንግዲህ ምን ተጠብቀው ነው ሰው በጭምጭምታ የሚሰማቸው ወሬዎች አሉ። በትክክል አንብቦም ይሰማል ሰምቶም ምንም ነገር የለም ውሸት ነው ብሎ የሚልም አለ። ሁሉንም ግን በጊዜው ሲሆን እናየዋለን አይደል? ሲሆን ይታያል የማይቀር ነገር ነው። ከቴዎድሮስ በኋላ የሚነሱ ነገስታት ራሱ ሌሎች ነገስታቶች አሉ። ልክ እንደዚሁ እንግዲህ ቴዎድሮስ ከመጣ በኋላ ከቴዎድሮስ በኋላ የሚነግሱ ነገስታቶች ደግሞ ወደ ፍጻሜው ዘመን የሚወስዱ ናቸው። አሁን ምድርን ጸጥ ካደረጋት በኋላ ኢትዮጵያን መሰረቶቿን ካስያዘ በኋላ ከዛ በኋላ ደግሞ አውሬው 666 የሚባለው አውሬ ይመጣና ብጥብጥ አድርጎ ዓለምን አህዛብ የራሱን ወገኖች ማለት ነው የራሱ ወገኖች አሉት አይደል? የራሱን ወገኖች ብጥብጥ ያደርግና እንደፈለገ አስመልኮ አውሬው መጥቶ ህዝቡን ካስጨነቀ በኋላ በሶስት ዓመት ከስድስት ወር ዓለምን ካስመለከ በኋላ እንግዲህ ይሄ ሁሉ የሚሆነው ቴዎድሮስ ካለፈ በኋላ ነው ሐሳዊ መሲህ የሚመጣው። ከዚህ በኋላ አሁን ሐሰተኛው ክርስቶስ መጥቷል ሲባል መቼ ቴዎድሮስ መጣና ይላሉ ኢትዮጵያውያን ሊቃውንት። ለምን? የሚያውቁት ታሪክ ስላለ ነው። ቴዎድሮስ መጥቶ ካለፈ ከሰባት ነገስታት በኋላ ነው እንደገና ሐሳዊ መሲህ የሚመጣው። ግልጽ ነው የምነግራቸው አይደለ? እና ስማቸው ስም ዝርዝራቸው ተጽፏል። ከቴዎድሮስ በኋላ አንደኛ አህ የሚባል አህ አህ ሁሉም ላይ ህህ ትጨምራላችሁ። እሺ፣ አሁን የምነግራችሁ ፊደል ላይ ህህ ትጨምራላችሁ። አህ፣ ሁለተኛ ሮህ ሮህ፣ ሶስተኛ ወህ ወህ፣ አራተኛ ፌ ፌ ፌ ፌ፣ አምስተኛ ማ ማ ማ፣ ሲጠራ ማህ ነው። ያው ሲጻፍ አንዳንድ ፊደል የሚጽፉት ግን ህህ ይጨምርበታል። ከዛ ስድስተኛ ዮ ዮ ዮ፣ ሰባተኛ ላይ ሐሳዊ መሲህ ዓለም ላይ ይነግሳል። ሐሳዊ ሰባተኛ ሐሳዊ መሲህ እኔ ነኝ ይላል። ትክክለኛውን እኔ ነኝ በቃ። ያ በፊት የመጡት ምናምን ቴዎድሮስ ያላችሁት ሁሉ ከፊትም የሚመጣው ኢየሱስ ይመጣል የተባለው እኔ ነኝ በቃ ይላል። አሁን ፍርድ ልሰጥ ነው የመጣሁት ብሎ ከክርስቶስ በፊት ቀድሞ ይመጣል። ክርስቶስ ገና ሊመጣ ሶስት ዓመት ሲቀረው ማለት ነው። ሶስት ዓመት ከስድስት ወር ሲቀረው ክርስቶስ ሊመጣ እሱ ከፊት ቀድሞ ይመጣና እኔ ነኝ ብሎ ፀሐይን በእጁ አውርዶ እንደዚህ ብሎ ምልክት እስከ ማሳየት ጨረቃን ከዋክብትን አርግፎ ቅዱሳን ቤተክርስቲያንን ሁሉ በቃ አስር በዚህ አስር በዚህ የራሱ ባለስልጣኖች አሉት። አምስት በዚህ አምስት በዚህ ዓለምን የሚመሩ የራሱ ግሩፖች አሉት። ይሄ በመጽሐፍ ቅዱስ በደንብ ተጽፏል። አሁን እሱን ነው የምናየው፣ በመጽሐፍ ቅዱስ የተጻፈውን ማለት ነው። እሺ፣ ይሄ ሐሰተኛ ሲመጣ ምልክቶቹን ነው የምናየው። አሁን ሐሰተኛው ሲመጣ ምልክቶቹ በጣም ብዙ ምልክቶች አሉት። በሚቀጥለው ሳምንት እግዚአብሔር ከፈቀደ አንድ ይቀረናል። ምክንያቱም የራእይ ማነው ትንቢተ ዳንኤልን እና ራእይ ዮሐንስን የተወሰነውን እያየን አንድ ፔሪድ እንይዛለን ነገ ማለት ነው። አሁን ግን ሐሳዊ መሲህ የሚባለው ይሄ ሐሰተኛው ክርስቶስ በሚመጣበት ሰዓት እኔ ነኝ አምላካቸው ሲላቸው ነህ እንዲህ አዎ አንተ ነህ ብለው ኢየሱስ ነው ብለው የሚቀበሉት ምን ያህል አይምሯቸው እንደተወሰደ የሚያሳይ ነው። ግን እዚህ ጋር አባቶቻችን ጽፈው አስቀምጠውታል መልኩ ምን አይነት እንደሆነ። ልክ ቴዎድሮስ መልኩን ጽፈውልናል አይደል? የቴዎድሮስ መልክ ትክክል ነው አይደለም ብለን እንዳንጠራጠር የሚያደርገው ይሄኛው አሁን ምነግራችሁ ነው። ለምን ብትሉ የቴዎድሮስን ምናልባት ደረቱን ማንም ሰው ከፍቶ ታይቶት ላያዩ ይችላል። መስቀሉን ማንም ሰው ላያዩ ይችላል። እዚህ ጋር ግን አሁን ምነግራችሁ ግን በትክክል አሁን የምናውቀውን ነገር ነው አባቶች የጻፉልን። እንግዲህ ሰው አይምሮ ከራሱ ጋር ከሆነና ትክክለኛ ንጹህ ፍጡር ከሰማይ የወረደው ከእግዚአብሔር የተሰጠው እስትንፋስ ከምድር አፈር የተበጀው ሰው ትክክለኛው ቢሆን ኖሮ ኢየሱስ ማን እንደሆነ በደንብ ያውቀው ነበረ። እነዚህ ግን አሁን አንተ ትክክለኛው ክርስቶስ ነህ ብለው አምነው የሚቀበሉት መልኩ ምን አይነት እንደሆነ ነው የሚናገረው። አንደኛ ሐሳዊ
ሐሳይ መሲህ ማን ነው? በሉና መልኩ በሉ መጀመሪያ ሐሳይ መሲህ ማን ነው? ከስር መልኩ ሃ ብላችሁ መልኩ በሉ ሃ በሉት። ይሄ መልኩ የሚለውን ሃ በሉት። ለበሉና ትውልዱ በሉ ለትውልዱ መልኩ አላችሁ አይደለ? ከዛ ለበሉና ትውልዱ እዘረዝሯለሁ በኋላ። ለበሉና ትውልዱ ከዛ ሃ እንደ ሐመሯ ወይም መበሉና መቼ ይመጣል? መቼ ይመጣል? ቀኑ ማለት ነው። እሺ መጀመሪያ መልኩን እንየው አይደል? ትንሽ ደቂቃ ነው ቀረው፣ እንጨርሻለሁ መሰለኝ። ሰዓት አልቋል እየተባልኩ ነው፣ ግን ይሄን መልኩን ብቻ ልንገራችሁና ነገ እንገናኛለን። አንድ አይኑ የጠፋ ነው። አንድ አይኑ የጠፋ ነው። ፊልም ላይ የምታዩቸውን አክተሮች በሙሉ ዝም ብላችሁ በዚህ ውስጥ እዩት። እሺ ይሄ አንድ አይን እየከለሉ በጣም ብዙ አክተሮችን ያሳያሉ። በጣም የሚገርም የሚገርም ዊን አሸንፈው የሚወጡትን አክተሮች የአኒሜሽን የሚሆን ካርቱን ፊልሞችን ሁሉም በሙሉ በአንድ አይን የሚሰሯቸው ጸጉር ሲተኮሱም ሴቶች ወደዚህ እንደዚህ የሚያደርጓቸው አክተሮቻቸው የሚያደርጉት ይሄ እንደዚህ የሚሉት ነገር ይሄ እንደዚህ የሚሉት እያንዳንዱ ነገር ከአንድ ይሄ ሆረስ ከሚባለው የግብጾች ጣዖት አለ አይደለ? የአይን ምልክት ካለው ዶላራቸው ላይ ያለ የአይን ምልክት አለ አይደለ? እሱ ለምን እንደዛ እንደሚያደርጉት ሲለቁጭ ብሏል። አንድ አይኑ የጠፋ ይልና አንደኛው አይኑ የደፈረሰ ይሏል። የበል ይሄ ደም የመሰለ አይን ማለት ነው። አንደኛው አይኑ የደፈረሰ ነብር የሚመስል መልክ ያለው ሰውነቱ ቆሻሻ ፈጠንኩባችሁ። ሰውነቱ ቆሻሻ እንደ ቋቁቻ መልክ ያለው ጠቃጠቆማት ነው። እንደ ቋቁቻ እንግዲህ አባቶቻችን የራሳቸውን አገላለጽ ይኖራቸዋል። ብራና ላይ የጻፉትን ነው። እንደ ቋቁቻ ጠቃጠቆ መልክ ያለው ማለት ነው። ኃጢአት የሚስማማው ስጋ ያለው ሰዶማውያንን ማለት ነው። ጠቃጠቆ ወይም ቋቁቻ በሉት። ቋቁቻ ጠቃጠቆ ማለት ነው። ቃሉ ትርጉሙ ራሱ ቋቁቻ ማለት ጠቃጠቆ ማለት ነው። ኃጢአት የሚስማማው ስጋ ያለው አላችሁ። በቅንፍ ውስጥ የሰዶማውያን ስጋ በሉት። የሰዶማውያን ስጋ። እሺ ከስር አውራ ጣቱ ጠማማ እዩት። እሺ እኔ በጣም ስላየሁት ነው። በጣም ብዙ ፊልሞች ላይ አይቻለሁ። በጣም ብዙ እኔ ፊልም በጣም አይ ነበረ እና ሳነቡ አባቶችን መጽሐፍ በቀጥታ የሚወስደኝ እዛ ላይ ነው። በቃ አንደርወርልድ የሚል አራት ፊልም አይቻለሁ። አራቱም ላይ የአቡነ ተክለ ሃይማኖቱን ገድል ነው ተርጉሞ የሰሩት። የሚገርማቸው አንደርወርልድ የሚል ፊልም አይታችኋል? የአቡነ ተክለ ሃይማኖት ገድል ላይ ያለውን ታሪክ ነው። ይሄ ዘጠኝ ጅብ እየጋለቡ ባለዛሮች መጡባቸው። አቡነ ተክለ ሃይማኖቱን በመስቀላቸው ተረተሯቸው ወደቁ ይላል። እሱን ቀጥታ በፊልም ሰሩት። ስለሚያምኑበት በህይወት ውስጥ ስለሚኖሩበት ማለት ነው። እነሱ እኛ አቡነ ተክለ ሃይማኖት በመስቀላቸው መተርተራቸው እናምነዋለን አይደል? እነሱ ደግሞ ያኛውን ባለዛሩን ጅብ የሚጋልቡትን ባለዛር መናፍስቶችን አይኖቻቸው ፍም የሆኑትን እነሱ ደግሞ በህይወት ስለሚኖሩት ያውቁታል። ከዛ ወደ ፊልም ገለበጡት ማለት ነው። ሎርድ ኦፍ ዘ ሪንግ የሚል ፊልም አይታችኋል አይደል? ፊልሙ ሎርድ ኦፍ ዘ ሪንግ ፊልሙ ካለቀ በኋላ መጨረሻ ላይ ታንክስ ፎር ኢትዮጵያን ፒፕል ስፔሻል ቱ ጎንደር ይላል። ለጎንደር ህዝብ በተለይ እናመሰግናለን። ፊልሙ የሚያጠነጥነው ስለ ጠፋችሁ ታቦተ ጽዮን ምናምን ስለ ፍጻሜ ዘመን ምናምን ነው የሚያወራው። ይቺ ሪንግ የምትባሏ ምናምን የሚሉት እነሱ ሌላ ነው። እዛ ውስጥ በጣም የሚያስፈራ አጭር የሆነ ልዩ ፍጡር የለም። ምንድን ነው ታዲያ ድርሻው? በመንፈስ ሰዎች በስጋ ሊደርሱበት የማይችሉት ነገር እሱ በመንፈስ ጆሮ ጆሮ ስል እየመጣ እያሽኮሸከ ታሪክን የሚናገር ነው። እና ፊልሙ ላይ ራሱ ጎንደር ሄጄ ነበረ፣ ግን እኔ የምፈልገውን አላገኘሁትም፣ ግን ይኖራል እዛ እንደሚኖር ተስፋ አደርጋለሁ እያሉ ነው የሚያወሩት። ያወራሉ ስለ ጎንደር ራሱ እና በደንብ እዛ ፊልም ላይ ደግሞ አንድ አይኑ የጠፋ ሰው በደንብ አለ። እሺ እግሩ ወናፍ ወናፍ ምንድን ነው? ወናፍ እግሩ ወናፍ ምንድን ነው? የሰው እግር ወዴት ነው የሚታጠፈው? እንደዚህ ነው አይደለ? የእሱ ግን ወደኋላ እንደዚህ ሳል የሚታጠፈው እንደዚህ ነው።
ገብታችኋል? እኔ አሁን ፊቴ ወደ እናንተ እንደሆነ አስቡትና አግሩ እንደዚህ ነው ማለት ነው። እና ጣቱ ኮቴ ነው ይላል የፍየል ኮቴ። ጣቱ ኮቴ ነው። አሁን ይሄ ኢሉሚናቲዎች ባፎሚት ብለው አግሩ እንደዚህ የሰቀለ ሶስት ጣት ያደረገው ፍየል ምልክት ያለው አይታችኋል? ሰይጣኒዝም የሚያመልኩት እሱ እግሩ ኮቴ ነው አይታችሁ። የሚሰሩት ነገር በሙሉ ተመሳሳይነት አለው። ከዛ የራስ ቅሉ ትልቅና ሞላላ ነው ይላል። ኤሊያን ብለን የምንጠራቸው ይሄ በጣም ትልቅ ጭንቅላት ያላቸው አሉ አይደለ? አይኖቻቸው ትልቅ የሆኑ አንገታቸው ቀጭን ትልቅ ጭንቅላት ያላቸው የእነሱ ማለት ነው። ጭንቅላቱ ትልቅና ሞላላ፣ አንገቱ ቀጭን ማለት ነው። ያው አንድ ላይ ያዙት፣ ራስ ቅሉ ትልቅና ሞላላ፣ አንገቱ ቀጭን፣ የራስ ጸጉሩ ያነሰ ወይም ባዶ ነው፣ ምንም የለውም። የራስ እንግዲህ እንደዚህ አድርገው በራእይ እንደ ቴሌቪዥን ያዩት እኮ ነው። በጣም ይገርም እኮ ነው። አባቶች እንደው እግዚአብሔር እነሱን የሰጠን አምላክ የተመሰገነ ይሁን። ክንዱ የረዘመ ከታፋው በታች፣ ክንዱ የረዘመ ከታፋው በታች እንደዚህ ማለት ነው። ረዝሞ እዛ ጋር እንደዚህ ጀሮ ግን ማለት እጁ እዛ ጋር ነው ማለት ነው። ጣቶቹ አጭርና ጠባብ ጣቶቹ አጭርና ጠባብ። ከዛ እንዲህ ይላል ሲመጣ ሲናገር፣ እኔ እግዚአብሔር ነኝ ብሎ እየተናገረ በእግዚአብሔር ቤተ መቅደስ እስክቀመጥ ድረስ አምላክ ከተባለው ሁሉ ሰዎች የሚያመልኩ ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እሱ ነው ይላል ቅዱስ ጳውሎስ ሲናገር ማለት ነው። ይህንን ምልክት ይዞ ይሄን መልክ ይዞ ሲመጣ እንዲያው ይሄ ትክክል ኢየሱስ ነው ብሎ የሚቀበል ሰው ምን አይነት ሰው ነው? እሱ ክርስቶስ ይዞ የሄደው ስጋ የእኛን ስጋ ነው አይደለም? መጣ ብለን እኛ ደግሞ ኢየሱስ እንድንቀበለው የሚያደርጉት ሌላ አቋም ነው ማለት ነው፣ ሌላ ማንነት። ይህንን ነው እንግዲህ አዋርዶልን ከዛ በኋላ ክርስቶስ የሚነግሰው። ነገ የቀረውን የቴዎዶስን እና የመጽሐፍ ቅዱስን ትንቢት እንጨርሳለን። ምድር መጨረሻ እንዳላት ክርስቶስ ከመምጣት በፊት ብዙ ነገሮች እንደሚካተቱ የሚያሳዩ ጥቅሶችን ልንገራችሁና ከዛ ወደ ቅድም ወደ አቃሜ እንደሚመጣ ሁሉ ነገር እንደሚካተት የሚያሳዩ ብዙ የሚናገሩ ጥቅሶች አሉ። መዝሙር 11 ቁጥር 1 እስከ 8 መዝሙር 11 ከቁጥር 1 እስከ 8 ትንቢተ ዳንኤል 7:7 ትንቢተ ዳንኤል 7:7 እስከ 27 7:7 እስከ 27 ሕዝቅኤል 38:1 ሙሉ በሉት። ሕዝቅኤል 38 ሙሉ ምዕራፉ። እዝራ ሱቱኤል መጽሐፈ እዝራ ሳይሆን እዝራ ሱቱኤል፣ ሁለት መጽሐፍ ነው ያለው እዝራ። እዝራ ሱቱኤል ምዕራፍ 3 ከአንድ እስከ 12 ከአንድ እስከ 12 ምዕራፍ 3 ከአንድ እስከ 12 ራእይ 20 ቁጥር 8 ዳንኤል 12 4 ራእይ 8 7 ራእይ 8 7 እስከ 12 በቤት ገብታችሁ በደንብ እንድታነቡት ነው። አሁን ማስተምረው ትምህርት ሁሉ ነገር እዚህ ውስጥ አለ። ራእይ 9:15 9:15 እስከ 18 እሺ። አንደኛ ሲጽፍ ደግሞ ጢሞቴዎስ ነው። አንደኛ ጢሞቴዎስ 3:1 እስከ 9 ከሶስት አንድ ትሉና ሰረዘርጋችሁ 9 አርጉት። እንትኑ ታሪኩ ትንሽ ወረድ ስለሚል ማለት ነው። እያየሁት ነው እዚህ። እሺ አንደኛ ተሰሎ ከምዕራፍ 2 ማለት ነው። ምዕራፍ 2 ከ3 እስከ 12 ሁለት ትሉና ከዛ ከ3 እስከ 12 ሁለተኛ ጴጥሮስ 3:3 ሁለተኛ ጴጥሮስ 3:3
አሁንም ሁለተኛ ጴጥሮስ 2:9 እስከ 22 ሰረዛልኩና 22 ቁጥር ጻፈበት ብዙ ይሄዳል። እሺ ይሁዳ ምራፍዳ ምራፍ አንድ ያው ይሁዳ መልእክት ምራ አንድ ምራፍ ነው ያለው ሌላ ምራፍ የለውም ምራፍ አንድ ተብሎ ራሱ አይጻፍም ግን ለቁጥሩ እንዲሟላ ይሁዳ ምራፍ አንድ ከቁጥር 3 እስከ 12 እነዚህ ናቸው እንግዲህ ነገ የቀረውን የቴዎዶስን እና የመጽሐፍ ቅዱስን ትንቢት እንጨርሳለን ይቆያል።